አሌክሲ ውድ አረፈ? እርቦኛል። እኔም እርቦኛል እኮ። እና እኔን ትበይኝ? ሌላ የፈለግኩት እኮ ከነማዬ ጋር ላምጣ። አንቺ ግን ምን አይነት ሴት ነሽ? ምን አደረግኩ አሌክሲዬ? ዛሬ እርማችንን ቤት ውስጥ ምግብ ባይኖር ቤተሰቦችሽ ጋር ሄደሽ ልታሳፍሪኝ ነው? አረ እንደዛ አይደለም በፍጹም። ጾማችን ከምናድር ብዬ እኮ ነው። አረ እባክሽ ቤተሰቦችሽ ገና ፊታቸው ሲታይ ራሱ አንተ ደሃ የሚል ፊት ነው ያላቸው። ግን አንተ እንዲህ ካሰብክ ለምን ለነፃነታችን ተከራይተን አንኖር? ከየት አምጥተን ነው የምንከራየው? የምን ብር እንሰራለና? ሰረሰርሽ ይውለቅ። እንደፈለግሽ ለመዞር እንዲመችሽ ነው አደል? የማይሆን ነገር አታስብ። እስኪ ዝም በይኝ እንዴ! አንቺ ቆይ ዝም ማለታችን ብዴ! አረ ምን አይነት ዳነ የገባው ስሜ ሄለን ይባላል። ተወልጄ ያደግኩት እዚሁ ነው። ታሪኬ ካስተማራችሁ ላጫውታችሁ ነው የመጣሁት። የምኖረው ከእናቴና ከወንድሜ ጋር ነበር። በኋላ ግን አገባሁ። ምን ነው ልጄ? ምን ሆነሽ ነው? ምን ሆንኩኝማ? ምን ነው ትለኛለች እንዴ? ማታ ራስ አዘጋጅ እየጠበኩሽ ወይ ማየ? ለዛ ነው እንዴ? እኔ ምለው ከልክሎች ነው አይደል እንዳትመጪ? አይደለም እማ፣ ብር ስላልሰጠኝ እራት ገዝቶ መጥቶ ነው። አይ አንቺ፣ የእውነቴን ነው እማ፣ ምን አስዋሽኝ? ባልበላ መጥቼ በላ ነበር። ወይኔ ልጄ ነው። ምን ሆነሽ ነው እማ? ፊትሽ ተቋቆረ። ያ ቁንጅናሽ እንደው እንደ ድሮ አይደል? እና ማን እንዳማረበት ይቆያል ብለሽ ነው? አንቺ ገና ልጅ ነሽ፣ አላረጀሽ አላፈጀሽ ልጄ። እሱማ ልክ ነሽ እኮ፣ ግን ይመለሳል። ይኸውልሽ ሄልዬ፣ ሴት ልጅ አግብታ መልኳ ከተቋቆረ ኑሮዋ ነው። ሰው ኑሮውን ይመስላል አይደል? ወይኔ ልጄ። እማ ይህንን ግን ለዲቭ እንዳትነግሪው በእናትሽ። እሽ አልነግረው። ቁርስ ልስራ እማ። አረ የተሰራለ እሱን አንሽና ብዬ። እሺ ምን አገባሽ? በቃ አንቺ ቤት አትቀመጭ ማለት ነው እንዴ? እኔ ፍቅር ማየጋ ነበርኩ። እማዬ ጋ ነበርኩ። እማዬ ሟሚ እንደጨው። ቆይ አንቺ ባለትዳር አይደለሽ እንዴ? ምንድን ነው በዚህ እድሜሽ እማዬ ጋ የምትይው? አሁን ግን ምን አደረግኩ ባለትዳር ሆኜ? አርፈሽ አትቀመጪም? እሺ እቀመጣለሁ፣ ይቅርታ። በጣም እርቦኛል። ምሳ የለም እንዴ? ምሳ አልሰራውም ግን እንደለመድሽው ከእናቴ ቤት ላምጣ ልትይኝ ነው? አይ አንቺ ሄደሽ ቀርስሽን ከሞላሽ ይበቃሻል። በጣም ተቀይረሃል። ያድሮም ማቀው ሰው አይደለህም። አንቺም እኮ ተቀይረሻል። ምናልባት ፊቴ ተቀይሬ ሊሆን ይችላል። ለአንተ ያለኝና ፍቅር ግን መቼም አይቀየርም። ቀጣፊ ውሸት አለሽ። ወሬሽና ሁን አታውሪ። ይጂና የሚገዛውን ገዛ ስተች ተ አጠይ ወሬ የታባሽ ነበርሽ? ምን አገባኝ እኔ። ነግረሽኛል፣ እኔን አስፈቅደሽኛል። የምን ይቅርታ ነው? የልብሽን ሰርተሽ ግን እኮ አንድ ሰዓት ነው። ባለትዳር እኮ ነሽ። አንድ ሰዓት ገና ነው እያልሽ ነው? እሺ ምን ልበል ከይቅርታ በላይ? ንቀሽኝ ነው አይደል? ባሌን አልንቅም። እንዴት እንቅሃለሁ አሌክሲ? ሁለተኛ ከዚህ ቤቱ ውልፍት ብቲ እግርሽን ነው የምሰብረው። እማረገውን ነው ማቅ ውይ፣ አንተ ስራ አትሄድም እንዴ? እሺ በቃ ሂድ። ምንም አልሆንኩም እኔ። አንተ ባሌ እኮ ነው። እንዴት ነው እንዲህ የምትለው? አረ ምንድን ነው የምትለው? አረ ማታ ምንም አላለኝም።
ወይ አንተ ደሞ ፍክር አለብህ እኮ። እሺ ወንድሜ። አረ አለ አሌክስም ተሰሪ ብሎኛል እኮ። በቃ እሺ ዛሬ በጊዜ አትመለስም? እሺ ወንድሜ ቻው። ልጄ ምን ሆነህ ነው? ምንም አልሆንኩ። እናንተ ልጆች፣ እናንተ ስትስቁ ስስቅ፣ እናንተ ስትከፉ አብሬ ስከፋ፣ ምንድን ነው ማድረግ ያለብኝ? እኔ እኮ ግራ ገባኝ ልጄ። እማዬ፣ የእህቴ ነገር በጣም እያስጨነቀኝ ነው፣ በጣም እያሳዘነችኝ ነው። ምን ሆና ነው የምታሳዝንህ? ቆይ ያሳደግሻት ልጅ ይቺ ናት? እና አሁን እኮ ባለትዳር እኮ ናት እሷ። ቆይ ስታገባ እንደዚህ መጎሳቆል አለባት? ተው ልጄ ተው። ቆይ ምኑን ነው ምትሁ? በሳቅ በጨዋታ የምትታወቅ ልጅ እንደዚህ ተሰብራ ሳያት ማየት በጣም ነው የሚያመው። ምንም አልሆነችም እኮ አልኩ ልጄ። አልተስማማት ይሄ ደነዝ ይኸውልሽ እያሰቃያት። ዝም በል አያገባህም። እንዴት ነው የማያገባኝ እንዴ? እህቴ እኮ ነች። አሁን እሷ እኮ የባሏ ነች፣ እሱ ብቻ ነው የሚመለከተው። እንዲህ እያልሽ ነው እንጂ የልብ ልብ እንዲሰማ ያደረግሽው። ለአንተ ነው ያልኩት። እሷም ደግሞ ደስ አይላትም አሁን ምንም ብትለው። የእሷ በደንብ ይገባኛል። ወይኔ እህቴ ዝም በል ብያለሁ እንዴ። እማ ሴት ልጅ ግን በፍጹም ድሃ ማግባት የለባትም። ሀብታሙስ ክፉ ቢሆንስ? የድሃ ክፉ ከምታገባ የሀብታም ክፉ ብታገባ ይሻላል። ቢያንስ ንብረት ትካፈላለች፣ ለልጆቿ ቅርስ ትተዋለች። ድሃም ክፉም ሊያውም መናጢ ድሃ አመዳም የሆነ ድሃ ግብታ። ወይኔ እህቴ ወይ ጉድ! አንተስ የምታገባት ሚስት? አረ እኔ አላገባም። ድህነት ጸባይን ይቀይራል። ለማንኛውም ይኸውልሽ አናግሪያት። ካልፈለገች ምንም ግዴታ የለባትም። ገና ለገና እዚህ በሼም እሷ መጎዳት የለባትም። ካልፈለገች ራሷ ትተው የለም። ለምን ዝም አትልም አንተ? ዝም በል ብያለሁ ልጄ። ወይም አይ ለማንኛውም ዴቮ ስራ አሪፍ ነው አይደለ? ስራ ምንም አይልም፣ በጣም አሪፍ። አንተ ጋርስ? እኔ ጋርም ሰላም ነው፣ እግዚአብሔር ይመስገን። አይ ቆንጆ። እኔ የምልህ ባለፈው ሄሉን ይዣ ስለወጣው ደበረ እንዴ? እንዴ ለምን ይደብረኛል? ወንድሞ አይደለ እንዴ? ምን ችግር አለው? አይ እኔማ በቃ ከፍቷ ሳያት ምናልባት ከተጣላችሁ ብዬ ነው የጠየቅኩ። አረ አልተጣላንም፣ ሰላም ነን እኛ። ምን ነው ደብረኛለች እንዴ? አረ በፍጹም። እኔ ያው ዝም ብዬ በቃ እንደ ብራዘር ነው የጠየቅኩ። አረ አልተጣላንም፣ ሰላም ነው፣ ፍቅር ነው እኛ ጋር። ምንም ጸብ የሚባል ነገር የለም። በቃ ሻይ ቡና ብለን እንግባ። እንዴት አመሸ ትላለች። አይምሽልሽ እሺ አስበሳይ። ለወንድምሽ ልታስደበድቢ ነው ያቃጠልሽ ወይነሽ? ትሰሚያለሽ? እኔም እኮ ወንድ ነኝ። እሺ እምፈራ መስሎሽ ከሆነ ተሳስተሻል። አልፈራም። ምንም አላደረግኩም ስልህ ለምንድን ነው የማታምነኝ? እንደተጣላን በምን አወቅ? በግምት ይሆናላ። ውሸት። ከፈለክ እኮ መጠየቅ እንችላለን። የሌባ አይነ ደረቅ መልሶ መልሶ ልብ ያደርቃሉ። ኧረ አብርሽ ተው፣ በእናትህ አብርሽ ተው። ኧረ ልተው እንዴ? ምንድን ነው ግን ፍላጎትህ? ከኔ ጋር በተጣላሽ ቁጥር እየሄድሽ እያቃጠርሽ ነው የምትሆው። ወይኔ እድሌ። አብርሽ አላሳዝንህም? ምን ሆነሽ ነው የምታሳዝኝ? የኔ ልዕል አፈር ፉግሪ። እኔ እንዲህ ነበርኩ? እንዴት ነበርሽ? አገባሽ? በቃ ተከብረሽ መኖር ነው። ምን ቄን ቄን ትያለሽ? ይኸውልሽ አሁን የምትይኝን በይኝና ልሂድ። ቆይ አብርሽ ግን አትወደኝም?
ባልወድሽ ነው እንዲያብረሽ ምኖረው? እኔ እኮ ለአንተ ብዙ ዋጋ አልከፈልኩም። እየቆጠርሽ ነው? ደግሞ ይሄን ያክል ምን አደረግሽልኝ? ለአንተ ብዬ እኮ ነው ይሄን ኑሮ የመረጥኩት። እንዴት ተበሳቀልኩት እኮ ለአንተ ብዬ ነው። ስንት ምርጫ እንደነበረኝ ታውቃለህ አይደል? ግን አንተን በመምረጤ እንድጸጸት እያደረግከኝ ነው። እነዛ ሀብታም ወንዶች ስላላገቡሽ ተጸጸች? አፍቅሬ እኮ ነው ያገባው። ግን አስገድጄ ያገባውሽ አስመሰልሽው እኮ። በእናትህ አሁን እኔ ለጸብ ሳይሆን ለመፍትሄ ነው የማወራው። መፍትሄው አርፈሽ ቤትሽ መቀመጥ። እኔ እንዴት ብዬ እናገራለሁ? አንተ ስታስበው እንድትጣሉ ብዬ ነው? ባልና ሚስት ይጣላል፣ አዲስ ነገር አይደለም። አንቺ ግን ሮጠሽ ሄደሽ አትናገሪ። እሱ ስለ እኔና ስለ አንቺ አያገባውም። እኔና አንቺ ባልና ሚስቶች ነን። እሺ በቃ ለእሱ ይቅርታ። ስትወጪም ቢሆን እኔን ማስፈቀድ አለብሽ። እሺ አብርሽዬ፣ እንዳልከኝ አደርጋለሁ። ግን እባክህ እንደ ድሮ ሰላም እንሆን፣ ፍቅራችን አይቀንስ። አንቺም ስርዓት ያዥ። ደግሞ ልጅም እፈልጋለሁ። እሺ ልጅ እኮ ግን አምላክ ነው የሚሰጠን። አንቺ እየተከላከልሽ ነው አምላክ የሚሰጠን? እሺ እንወልዳለን። የእኔ ፍቅር ትሰሚያለሽ? ይህ ሞኝ የምታደርግኝ ነገር ነው የሚያናድደኝ። እንደዛ አይደለም። ሄልዬ ወይ ማ ምን ሆነሻል? ምን የተናገሩት እኮ ይቀላል። ያውማ ትዳር ላይ አንዳንዴ ግጭት አይጠፋም አይደል? እኔ እኮ እናትሽ ነኝ። እንኳን እንዴ ፊትሽ ከስሞ እየሳቅሽ እየተጫወትሽም ትንሽ የተከፋሽበትን ጉዳይ እኮ አውቃለሁ። አስቀየመሽ አይደል? አይደለም እማዬ፣ በእናትሽ ግን ለዴፍ እንዳትነግሪውማ። ምን ብዬ ነግረዋለሁ? ያው እሱ እኮ ትንሽ ስለሚናደድ ሂዶ ሊነጋገሩ ይችላሉ። በጣም የሚያሳስበን እኮ የአንቺ ጉዳይ ነው። ስለ እኔ ምንም አታስቡ፣ እኔ በጣም ደህና ነኝ። እኔ እኮ በሁለታችሁ ጉዳይ መግባት ስለማልፈልግ ነው የሁሉ ጉዳትሽን እያየሁ ዝም ያልኩት። አሁንም ዝም በይማ። እኔ በትዳር መካከል መግባት አልፈልግም፣ አንቺ ግን በሁሉም ነገር አስቢበት። እሺ እማዬ። እኔ ደግሞ እናትሽ ነኝ። እሱ ምግብ አልበላም ብለሽ አትራቢ፣ ወንድ ልጅ ነው። እሱ የትም ባገኘበት ሄዶ ይበላል። በይ እንጂ ምንሽ እንዴ? ማያ ብርሽ ይሰጠኛል እኮ። እኔ መቼ ከለክልሽ አላልኩ። በፊት ከኔ ከእናትሽ ያልነበር ምትወስጂው ተጎረመሰ እንዴ? እሺ ማያ፣ አመሰግናለሁ። ቀናቱና ጸቡ ልክ እያለፈ መጣ። ቤተሰቦቼ ብደብቃቸው እነሱ ግን ያውቁብኛል። ግን እሱን በፍጹም አያስቀይሙትም ነበር፣ ምክንያቱም ፍላጎቴን አይቃወምኝም። ደፍረው ክፉ ነገር ላለመናገር ነበር የሚሞክሩት፣ ግን እለት ከእለት ነገሩ እየባሰ ነበር። ሴት መሆኔ እስክጠላው ድረስ ሴት ስለሆንኩ ብቻ ነው እንዲህ የሚደርስብኝ ብዬ አሰብኩ። ዋጭ እንዴ! የሌለ ግድንግድ ቤት አለ እንዴ ያላችሁ? አንተ በቤቴ ሙድ ያስክ ነው። እኔ የምልሽ ወይ እኔ እማዬን አናግራታለሁ። ለምንድን ነው ትልቁን ቤት ተከራይ ይውጣና እናንተ ማገቡበት? አረ እባክህ እማዬ፣ እኮ ትልቁ መተዳደሪያ ይሄ ነው። አረ እኔ እያለሁ እሷ እምቢ አትልም እንዴ? ለእኔ እኮ እሷ እምቢ የምትለው ነገር የለም። ሄሎ፣ የሆነ ጉዳይ ላውራሽ ነበር። ምን ነበር? ይኸውልሽ ሄሉ፣ እኔ በትዳርሽ መሀል ለመግባት አልፈልግም፣ ግን አንቺ ምንም ነገር እንድትሆኝብኝ አልፈልግም። እሺ ምንድን ነው? ፈርተሽ የማየውን ትዳር ውስጥ መኖር የለብሽም። ማን ነው የምፈራው? ባልሽን ነው። የማየውን ነገር አታውራ ዴቭ። ቆይ ግን አንቺ እኔ እኮ ወንድምሽ ነኝ። የሩቅ ሰው እኮ አረግሽ። አላረግኩም። የባልና ሚስት ችግር የባልና ሚስት ነው። እሱን ይኸውልሽ በደንብ አውቃለሁ። እስካሁን ግን ዝም ያልኩት በመሀላችሁ ላለመግባት ነው። ስለዚህ አሁንም አትግባ ወንድሜ። እኔ ደስተኛ ኩንሽማ እኔ ምን አገባኝ? ይመች። ደስተኛ ነኝ ደግሞ እወደዋለሁ። ትዳር ላይ ደግሞ ያለ ነው ግጭት። ሳስበው ግን የእሱ የሌለ ሆኗል ዴቭ። እሺ እሺ እሺ፣ በቃ ትችዋለሁ እንደፈለግሽ። እሺ አሁን በቃ ነይ ነይ።
እንደለመደብሽ ዘነት አርግና ወተን ፈታን ብል መዘነቱን ዘነታለሁ። አሁን ግን አብርሽ የሚመጣበት ሰዓት ነው እንዳይደብረው። ቆይ ግን አንቺ በቃ ቤትሽ መጥቼ ሻይ እንኳን ላፍላትኝ? አረ ሻይም ነው ቡና ላፍላ እንዴ? ባክሽ ቀድድሽ ነው። ለማንኛውም በቃ ልሄድ ነው። እሺ ወንድሜ። እሺ ለማንኛውም ኤሊ ምን መሰለሽ ትዳር ማለት እሺ በቃ አልኩኩ አሌክሲ እራት ለቅረብ? እራት? አዎ ቆንጆ ወጥ ሰርቻለሁ። እንዴ ገንዘብ ከየት አገኘሽ? አገኘሁ። እስኪ ንገሪኝና እኔም የት እንደሚገኝ ልወቅ። እማዬ ሰጣኝ ነው እኮ ቸግሮኛል አልሻት? አረ እኔ እንደዛ አላልኩም አብርሺ፣ አለኝ እያልኳት ነው የሰጠችኝ። ትዳር ማለት እኮ እናትና አባትን መተው ነው። እሺ ምን ከፍለው የቤት ክራይ ካለን እንተዋቸው። አሃ መክፈል አለመቻለን እየነገርሽኝ ነው? አረ አብርሺ ያላሰብኩትን አታስብ። አረ ያላሰብሽውን አሳሰብኩሽ እንዴ? አረ አብርሺ ደስ እንዲልክ ብዬ እኮ ነው የሰራሁት። ላቅረብ? ቆጫይ ምን ሆነክ ነው ግን እንድምትሆንበት ነገር የተገኘ? ዝም በይ ተሰሚያለሽ? ይሄን የመዋጮ ምግብሽን እያረብሽ ቢዩ። ጀምር ፈልጋለሁ ማለት ዝም ብለሽ የማይታሰብ ነገር አታስቢሽ። ለምን ምን ችግር አለው? እንዴት እሺ ይለኛል ብለሽ ታስቢያለሽ? እንዴት ደፈርሽኝ ባክሽ። እገዛ ያስፈልጋል። የገንዘብ እጥረት እየገጠመን ነው። ስለዚህ ደግሞ መስራት አለብኝ። አስበሽዋል? ለብሰሽ ዘንጠሽ ተቋቁለሽ ስትወጪ ታየኝኮ። እንዴ አንተ ጥላቴ ነህ እንዴ? ወዳጅሽ ነኝ፣ ያውም ከልብ አፍቃርሽ ባልሽ። ግን እንዳታስቢው። ስላስፈቀድኩ ነው? አሃ ያለ ፍቃዴም ለማድረግ አስበሽ ነበር? ትሰሚኛለሽ፣ ከኔ ጋር በፍቅር መኖር ከፈለግሽ ይሄን የጅል ሐሳብሽን ካይምሮሽ አውጪ። አብርሽ ዝም በይ፣ የማይሆን ነገር ነው። እኔ እኮ ተምሬ ተመርቄያለሁ። እንዲህ ተኮራምቼ ስቀመጥ አላሳዝንህም? ምን ጎሎብሽ? ምን አለኝና ነው ስለ ጎዶሎ የምታወራው? እኔ ባልሽ ነኝ፣ ያለኝን ምንም ሳልደብቅና ለራሴ ሳላስቀር ነው የምሰጥሽ። አጎደልክብኝ ብለሽ ይሄን የጅል ሐሳብ እንዳታስቢው። ከፈለግክ እኮ ላሳይህ እችላለሁ። ስራ ቦታዬንም አለቃዬንም አስተዋውቅሃለሁ። ምን ችግር አለው? እንዴ ነጭና ጭራሽ ወንድ ነው አለቃሽ? አዎ። ትሰሚኛለሽ፣ እግርሽ ከዚህ ቤት ቢወጣ ሰብሬ ነው የማስቀምጥሽ። እኔ መንገሬን ብቻ ነው የማውቀው። እንዳልሰማው ቁጠሪው። ነጭና አለቀይን አስተዋውቃለሁ። ወይኔ ኧረ መናናቅ። እንደዚህ ደረትሽን ተገላልጠሽ የት ነበርሽ? ስራ ነበር። አትሄጂም እየሻል ነበር? ለምን ደሞ ነግሬ ነበር። ይሄ ምን አይነት ንቀት ነው? አልንቅህም፣ ግን ይሄ ከልክ ያለፈው ቅናትህ ማብቂያ አይኖረው። እኔ ነው እንደዚህ የምትናገሪኝ? አዎ አንተን ነው የማናግረው። አልበዛም እንዴ? ጥሩ ስራ ነው፣ መቼም ልተወው አልችልም። ገንዘብ ያስፈልገናል። ያን ያህል እንዳልቸገረሽ አውቃለሁ። ስንት ቀን ነው ጾሜን ያሳደርከኝ? ስንት ቀን ነው ያስራብከኝ? ቃል ገብተሽ ነበር ሁሉንም ራቡንም ጥማቱንም ጥጋቡንም ከኔ ጋር እንደምትወጪው። አንተማ አልተራብክም እኮ፣ እኔን እኮ ነው ያስራብከኝ። የዛሬን ምሬሻለሁ። ነገ ግን ስራ እሄዳለሁ ብለሽ ካሰብሽ ውርድ ከራስሽ። ስነ ስርዓት ያዝሽ፣ ይበቃሃል። ልምምጥም ልመናይም በቃ። ምን? አዎ ልመና፣ ልምምጥ፣ ፍቅር የማይገባ ሰው ነህ። ሰርቼ ገንዘብ ላገኝበት እሺ፣ በቃ ተወኝ። እረፊ ስልሽ ካላረፍሽ የማደርገውን እኔ ነኝ ማቀው። የፈለግከውን አድርግ። ቆይ ከኔ የተሻለ ሰው የምታገኝ መስሎሽ ነው?
ብፈልግም ካንተ የተሻለ ሰው አላገኝም። እንዴት ያደርጋል ህመሙ ለምትሉኝ፣ ለቃጠሎን ብርታት ለመግለጽ ቃል የለኝም። ባጭሩ እሳት ይሻላል ማለት እችላለሁ። እናትና ወንድሜ ናቸው መሰለኝ ሆስፒታል የወሰዱኝ። ሰው ሁሉ እንደሞትኩላ አለቀሰልኝ። ሆስፒታል ብዙ ጊዜ ተኛው። ካልተጎዳው አካሌ ላይ እየተወሰደ የተጎዳው አካሌ ህክምና ተደረገልኝ። ግን አሁንም ህክምናው ገና ነው። ህክምናው ውስጥም ስቃይ አለ። ሰው ግን እንዴት ሚስቱ ላይ እንዲህ ይጨክናል? ነፍስ ስጋዋን የሰጠችውን በሁሉም ነገር ላይ ተዋደችውን እንዴት እንደዚህ ያደርጋል? ስቃዩን መረዳት ይከብዳቸዋል። ከባዱ ነገር ይሄ ነው። እሱ ጠፍተዋል፣ ህግ እየፈለገው ነው። ወንድሜም እንደዛ ነው። መገኘት የለበት። ለምን? ምክንያቱም እሷ የደረሰባት ቅጣት ስለሚገባው፣ እሷ ላይ ያደረሰውን ቅጣት ስለሚገባው። አየኔ ልጅ አይዞሽ፣ እሱም ከእሷ የባሰ ቅጣት የሚቀጣው። እስር ቤት ገብቶ ያለ ሀሳብ ጠጥቶና በልቶማ መውጣት የለበትም። አዎ ልጄ ተስፋ ቆርጣለች፣ አዝናለች፣ ነገ አይታያትም። ቁንጅናዋ እንደረበሸው፣ መልካምነቷ እንደመረረው ህይወቱን ሲኦል ካላረኩለት እኔ ዳዊት አይደለሁ። ተረጋግተህ አስብ፣ አንተም ተጨምረህ ደግሞ እንዳልሞት። ምንም አይፈጠርም አልኩሽ እኮ። ሴት ልጅ አካሏም ነፍሷም ስስኮ ነው። ጥፊ ይበዛባት፣ አሲድ፣ ለይኸውም ለሄሉ አሲድ። እሱም አይታሰር፣ በፍጹም አይታሰር። ሲኦል ካልከተትኩት እኔ ዳዊት አለ። እንዳደበናት እንዳቃጥላት ካላቃጥልኩት እኔ ዳዊት አለ። ጓደኞቿን እንዳታስገቢ ብላኛለች ያለችው ናት። እባክህን አምላኬ ሆይ ይሄንን መከራ ለእኔ ትሰጠኛለህ? እሷ አሁን እንዲሆነችብኝ ልጄ መልኳ ተበላሸብኝ ስለ እባክህ ልጄን አድንልኝ፣ እባክህን ይቅር በለኝ የኔ ጌታ። በምን አቅሟ ነው ይቺ አንድ ፍሬ ልጅ እንደዚህ የምትሆንብኝ? እባክህን እባክህን ይቅር በለኝ የሰራዊት አ ሄልዬ። አቤት እናቴ። ልጄ ምን ላደርግልሽ? ምንም አልፈልግም እናቴ፣ ብቻዬን ተይኝ። ልጄ አትፈልገኝም እንዴ? እኔ እኮ እናትሽ ነኝ። አትፈልገኝም ልጄ? እማ አንቺስ ትፈልገኛለሽ? ምን አይነት ጥያቄ ነው?
እንዴት አልፈልግሽም? ልጅ አይደለሽም እንዴ? ያቺ ቆንጆ የምትያት ልጅሽ እኮ አሁን አታያት። የሰው ልጅ መልኩ ያለው ልቡ ላይ ብቻ ነው። የኔ ልጅ ልጄ የሆንሽው በመልክሽ ብቻ አይደለም። ያቺ ሄለን ታስጠላለችማ፣ ታስፈራለች። አንቺ ያለሽው መልክሽ ላይ አይደለም፣ አንቺ ያለሽው ልብሽ ጋር ነው ልጄ። በቃ አሁን ምንም ተስፋ የለኝም። ትንሽ ስትለምጂው ሁሉም ነገር ይስተካከላል። ምንም አይስተካከልም እማዬ፣ የማይሆን ተስፋ አትስጪ። እባክሽን ልጄ፣ እባክሽ ጠንክሪልኝ ልጄ፣ እባክሽን። ይልቅ ወንድሜን ተቆጭ፣ እሱ ታስሮ ደግሞ እንዳናዝን። ክፉ ነገር እንዳያስብ መግለጽ ነዋ። በእኔ ምክንያት ቀሪ እድሜውን እስር ቤት መቆየት የለበትም። ራስሽ አናግሪው። እዚህ አይመጣም እኮ። እባክሽ እንዳትቀየሙ። በእኔ ምክንያት አንድ ነገር ከሆነ ራሴን አልምረው። ወንድሜ እንዲህ መሆኑን ባልሰማ ምን ነው? ልጄ ራስሽን አትውቀሽ፣ አርፈሽ ተኝና በሽታሽን አስታምሚ። እሱ ምንም አይሆን፣ አይዞሽ። እንዴት ነሽ እቴ? ደህና ነኝ ወንድሜ። ለምንድን ነው መጥተህ የማትጠይቀኝ? ምንም ነገር ሳላደርግልሽ መቶ መጠየቁ ምን ዋጋ አለው? ወንድሜ ምክር ልትመክሪኝ ከሆነ እርሺው። በዛ ላይ እኔ አንቺ ምክር አያስፈልግኝ። እሺ፣ ከደረሰብኝ ሀዘን በላይ አንተን አጥቼ ልዘን? አይዞሽ፣ ምንም አልሆነም። ሰው ገድለህ ዝም የሚል ያለ ይመስልሃል? ግድዬ የማልገላግለው ምን ልታደርግ ነው? አንቺ ነው ያደረገሽ። አንተ ታዲያ ከሱ በምን ተሻልክ? በቃ ለህግ ተወው። ህግ እድሜ ልክ ሊያስረው ይችላል። አንቺ የተቃጠልሽውን መቃጠል ግን አያካክስልሽም። ህሊናው ሰላም የሚሰጠው ይመስልሃል? አትቀልጂ። እንደዚህ አይነት ሰው ፈጽሞ ህሊና የለውም። ድጋሚ እድል ቢሰጠው እመኚ፣ ይህን ድርጊት ደግሞ ከማድረግ ወደኋላ አይልም። ተለመነኝ ወንድሜ። አሁን ይኸውልሽ፣ ሁሉን ተይና ራስሽን አስታ። እሺ ወንድሜ። ራስሽን ተንገባ። ዳዊት ንቅንቅ! ዳዊት ንቅንቅ! እንዳ ይቅርታ፣ ይቅርታ፣ እባክህ ይቅርታ አድርግልኝ። አሲድ በደፋበስ እባክህ ዳዊት፣ እባክህ እጄን ካልጠሩ ራሱ አልቻልኩም። እባክህ ዳዊት። ምን ስትሆነካ? እባክህ ዳዊት፣ አሳስረኝ እንዳልቀጣ። እባክህ ዳዊት፣ እባክህ። ሴት መሆኗ ነው ያስጠቃት? አንተን አንተን ማለቷ፣ አንተ ዳሬን ቤቴን ማለቷ ነው እንደዚህ ያስጠቃት? ንገረኝ። እባክህ እባክህ ዳዊት እባክህ፣ ጥፋተኛ ነኝ፣ አሳስረኝና ልቀጣ። ለምን አሳስራል?
አንተ ስትረጫት የተሰማ እጅ ላይ የተሰማ ስሜት እሷን በየቀኑ አንገቷን ሲያቃጥላት ነው የሚውለው። ስለዚህ አንተ ይህም ስሜት ሊሰማ ይገባል። እባክህ የእጄን ቃጠሎ ራሱ አልቻልኩም። እባክህ ይቅርታ አድርግ። ይቅርታ የሚጸናው አንድ እኩል ስ ትልቁ ህመም ወንድሜ መታሰሩ ነው። ምክንያቱም እሱም ወንጀለኛ ሆኗል። ነገር ግን ልንጠይቀው ስንሄድ ደስተኛ ነው፣ ፊቱ ላይ ፈገግታ አይጠፋም። እኛ ግን ጎድሎብናል። ለምንድን ነው እንዲህ የሚሆንብ? ምን ባጠፋን? ባፈቀርን? ለምንወደው ሰው በለፋን? ሴትነቴ ውስጥ ክብር እናትናት አለ። ሴትነት ውስጥ እህትነት አለ። ምን አጠፋን? ምንድን ነው የበደልነው? የበደልነው በደል ምንድን ነው? ነፍሳችን ድረስ የሚሰማን ህመም፣ የማይጠፋ ጠባሳ የምጥሉብን ከየትኛው በደላችን ጋር አነጻጽራችሁብን ነው? ከየትኛው? በእኔ ይብቃ። ከዚህ በኋላ ማንም ሴት ይህንን ህመም አትታመም። ማንም ሴት ይሄ አእምሮና የአካል ጉዳት አይደረስባት። ስልጣኔ ማለት ሴት ልጅን በዚህ ደረጃ መጉዳት አይደለም። በኔ ቃል